የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለበት ወታደ መረጃ ሰቱን ጠብቀ ይዘንላችሁ ቀርበና ላይ ማድረግ ማድመጥ እንድትጀምሩ ጋብዘናል ፑቲን እንደለመዱት ዛሬም ኔቶና ዩክሬንን በስጋት አናውጠዋል አሜሪካም ተደናብራለች የዓለማችን አያሉና ተጽዕኖ ፈጣሪው መሪ ፑቲን በዛሬ ሁለት የሩሲያን አዲስ ዋና የጦር ታንክ አስታውቀዋል። ስሙት አስራ አምስት ይሰኛል ከሌላው ሩሲያ አዲስ ታንክ ቲያሳራት በጥፍ የተሻለ መሆኑ ተገልጿል በቅርቡ ወደ ዶንባስ ጦር ግንባር እንደሚላክም የኔቶ ታንኮችን ማንደድ እንደሚጀምርም ተገልጿል በዩክሬን ምድር ምዕራቡን ብቻዋን እየተዋጋች ያለችው ሩሲያ ጦርነቱ ፍጻሜውን የሚያገኘው ዩክሬን ተሸናፊ ስትሆን ብቻ ነው ብላለች ፑቲን ዛይ ለሩሲያ ህዝብ አሳሉት መልእክት ዩክሬን በኩርስክ ወረራ የተነሳ በሞስኮና በኬቭ መካከል የሚደረግ የሰላም ሞቶ ተቀብረዋል በማለት ተናግረዋል ካሁን በኋላ ድርድር የሚደረገው ዩክሬን ተሸነፍኩ ካለች ብቻ ነው ብለዋል ከዚህ ቀደም ፑቲን ዩክሬን በሞስኮ ከተያዙ አራት ክልሎች ወታደሮቿን ካአስወጣችና ከኔቶ ጋር የመቀላቀል ፍላጎቷን ከተዎች ለመደራደር ዝግጁ ነን ማለታቸው ይታወቃል አሁን ግን ዩክሬን በኩርስ ክልል ድፍረት የተሞላ በተወራ በመፈጸሟና ንጹሐን በመግደሏ የሰላም ድርድር ሞቶ ተቀብረዋል በማለት ሞስኮን ለማሸነፍ የሚንደፋደፈው ምዕራቡን ተስፋ አስቆርጠዋል ሩሲያ ዛሬ አርብም በዶኔስክ አንድ ከተማ ተቆጣጥራለች ፖክሮቭስኪ ለመቆጣጠር ከፍተኛ ውጊያ እያደረገች ትገኛለች ዜንስኪ ተጨማሪ ኃይል በመላከተ ከጥላት ወራ ለማትረፍ ከፍተኛ ትግል እያደረግን ነው በማለት አሁን ከደቃዎች በፊት ተናግራዋል ከአርባ ሺህ በላይ ሰዎችም እና አካባቢ ተፈናቅለዋል በተመሳሳይ የዋግነር ና የካዲሮቭ የቼቼን ተዋጊዎች ከሩሲያ መደበኛ ወታዶች ጋር በመሆን ኩርስ ክነጻ ለማውጣት ባየር ተገዘው ውጊያ ቀጥለዋል ሲል የሩሲያ የመከላከያ ሚኒስቴር ገልጿል በአራት ሰዓት ውስጥ በደርዘን የሚቆጠሩ የዩክሬን ወታዶች መሞታቸውና መማረካቸው ተገልጿል አሁን በወጣ ሪፖርት ደግሞ ፑቲን ዛሬ አስተዋውቆት አዲሱ የሩሲያው ቲ 15 ዋና የጦር ታንክ በቅርቡ ወደ ዩክሬን ለጦርነት እንደሚላክ ታስ የዜናው ኪል ዘግበዋል በዩክሬን ውስጥ የሚገኙ የምዕራቡን ሀገራት ታንኮችንም አንድ በአንድ ያነዳቸዋል ተብሏል ለእናንተም ስለ ታንኩ ማወቅ ያለባችሁን መረጃ እነሆ ብለናል ከባድ የእግረኛ ተፋላሚ ተሽከርካሪ የሆነው ቲ 1 ሙሉ በሙሉ የሀገር ውስጥ ምር ሲሆን ዘመናዊ እግረኛ ተፋላሚ ተሽከርካሪ መሆኑ ተገልጿዋል የቲ 1 የእግረኛ ተዋጊ ተሽከርካሪ ከቲ 14 አርማታ ጋር በተመሳሳይ መድረክ ላይ የተፈጠረ በመሆኑ ተሽከርካሪ ጉሩም የጥበቃ ደረጃ አለው ተብሏል ይህም ከታንኮች ጋር በተመሳሳይ መልኩ እንዲሰራ ያስችለዋል ግን ዘጠኝ ሁለት አስራ አምስት በሞስኮ በተካሄደው የድል ሰልፍ ላይ ቲ ፕሮግራም ለመጀመሪያ መጀመሪያ ጊዜ እንድፉት ይፋ ተደርጎዋል ከቲ-14 ጋር ዲዛይን ጋር ተመሳሳይ ነው ተብሏል የቲ-15 እግረኛ ተፋላሚ ተሽከርካሪ ንድፍ ላይ ልዩነት ያለው ሲሆን በዚህ ሞተሩ አፍንጫ ውስጥ ይገኛል የቆጥር ክፍሉ መሀል ውስጥ ነው ተብሏል የማረፊያ ክፍል በስተኋላ ይገኛል ጠመንጃውና ሽጉጡ ሙሉ በሙሉ ሰው በማይኖሩበት ቦታ ላይ የሚቀመት ከመሆኑም በላይ በሩ ቁጥር ይደረግበታል የቲ-15 የእግረኛ ተሽከርካሪ በሶስት ሰራተኞች የሚሰራ ሲሆን የ የሰራዊቱ ክፍል ሙሉ በሙሉ የታጠቁ 9 የተሽከርካሪ መሳሪያዎች ያስተናግዳል የቲ 15 የእግረኛ ተፋላሚ ተሽከርካሪ ስፋቱ 48 ሜትር ርዝመቱ 9.5 ሜትር ሲሆን ቁመቱ 3.5 ሜትር መሆኑ ተገልጿል ከባለ ብዙ ወዳጅ ዲዝል ሞተር ጋር የተገጠመ ነው ተብሏል 1500 ኤችፒ እና ሃይድሮ ሜካኒካል የማስላለፍ አቅም እንዳለውም ተገልጿዋል ይህ ማሽኑ በእያንዳንዱ ቶን ክብደ 30 ኤችፒ ገደማ ከፍተኛ እንቅስቃሴ እንዲኖረው ና ወደ 7 ኪሎ ሜትር በሰዓት የመፍጠን ችሎታ እንዲኖረው ያደርጋል ቲ15 ከአብዛኞቹ የሶቪየት ና የሩሲያ ታንኮች በተለየ መልኩ በፍጥነት ወደ ኋላ ለመገስገስ የሚያስችል ቴክኖሎጂም ተገጥሞለታል የዝውር ርዝማኔው አምስት መቶ ኪሎ ሜትር መሆኑ ተገልጿዋል የ ቶን ቢኤምፒ ክብደት ግምት ውስጥ በማስገባት ቲ 15 የመዋኘት ችሎታው ተነፍጓዋል ነገር ግን በውሃ ውስጥ በሚሽከረከሩ መሳሪያዎች በመታገስ እስከ አምስት ሜትር ጥልቀት ድረስ የውሃ አካላትን ማሸነፍ ይችላል ተብሏል የቲ 15 እግረኛ ተዋጊ ተሽከርካሪ የጦር መሳሪያ በኢፖች በሩ ቁጥጥር ሞጆል ይወከላል ይህም የሚከተሉትን የጦር መሳሪያዎች ያካታል 30 ኤምኤም ሁለት ኤ ሁለት አውቶማቲ ጦር መሳሪያ መተግበሪያ እና ተለዋዋጭ ሰዓት ፍጥነት በደቂቃ መቶ። እና አምስት መቶ ዙሮች ሞ ተገልጸዋል ፒኬቲኤም ማሽን ሾጎጥ ሰባት ካሊበር 6 ሁለት ሚሊሜትር ጋር ሁለት ሺ ድቡልቡል የጦር መሳሪያ ለቲ አስራ የተገጠመው አውቶማቲክ ኤፍሲኤስ የጦር መሳሪያዎች የተለያዩ ኢላማዎች ሊመቱ እንደሚችሉ ተገልጸዋል ቀላል ትጥቅ ያላቸው ተሽከርካሪዎች ታንኮችን መኪኖችን ምሽጎችን እና ሄሊኮፕተሮችን እንዲሁም አውሮፕላኖችና ዩኤቪኤስ ወይንም ድሮን ያወድማሉ yeah, ዘመናዊ መገናኛ መሳሪያዎች ውስብስብእና የውጊያ መረጃና መቆጣጠሪያ ስርዓትም አላቸው ተብሏል። ቲ 15 አራአምስት ቢኤምፒ ዘመናዊውን የመረብ ማዕከል ጦርነት ፈተናዎችን ለመወጣት ያስችላል እና በጦር ሜዳ ላይ ከሌሎች የታጠቁ ተሽከርካሪዎች ጋር የኢላ መጠሪያ መረጃን መለዋወጥ ይችላል የቲ 15 አራአምስት እግረኛ ተዋጊ ተሽከርካሪ ባህርያት በሶስት ሰራተኞች ይንቀሳቀሳል ውፍረቱ 5ምሳ ቶን ርዝመቱ 9 ሜትር ስፋት አራ ነጥብ ስምንት ሜትር ትጥቅ የተዋሃደ ባለ ብዙ ንጻፍ ፍጥነት በሰዓት ከ አምስት እስከ ሀምሳ ኪሎ ሜትር ይፈጥናል በአውራ ጎዳናዎች ላይ ቲ አስራ አምስት ታንክ እስከ ሰባ ኪሎ ሜትር ድረስ መገስገስ እንደሚችል ተገልጿዋል ኤቲጂኤም ኮርኒት ዲ ሚሳይሎችን እስከ ስምንት ሜትር የማስወንጨፍ አቅም እንዳለው ተገልጿዋል 2019 ዓለም አቀፍ ወታደ ቴክኒክ ፎረም ላይ የT15 የእግረኛ ታዋቂ ተሽከርካሪ ፕሮቶታይፕ 57 ሚሜ አውቶማት ሽጉጥ ተገጥሞለትም ቀርቧል በተጨማሪም የ762 ሚሜ ፒኬቲኤማ ሽጉጥ ተገጥሞለታል የ57 ሚሜ አውቶ ካኖን የሰዓት አደጋ መጠን በደቃ 80 ዙሮች አሉት T15 አርማታ ተዋጊ ተሽከርካሪ በቲ 14 ታንክ ላይ በመመስረት በሩሲያ ኢትዮጵያ የተነደፈ ከፍተኛ የቴክኖሎጂ አድስ ትውልድ ታንክ ነው ይህ መሳሪያ በሞተር የሚንቀሳቀሱ የጠመንጃ ወታዶችን መሬት ለማንቀሳቀስና በየብስ ላይ እንቅስቃሴ ለማድረግ የሚያስችል ኃይለኛ ማሽን ነው ከመሬት ኃይሎች ጋር አገልግሎት በመስጠል ላይ የሚገኙት አብዛኞቹ ታጠቁ መኪኖች ጸረ ታንክ የጦር መሳሪያዎች በሚተኩሷቸው ዛጎሎች እንዳይመቱ ይፈራሉ ይሁን እንጂ ቲ አስራአምስት አርማታ ታንክ ላይ እንዲህ ተጋላጭነት የለም ቲ አስራ አምስት አርማታ ታዋቂ ተሽከርካሪ ሰዓት ላይ አቅጣጫና የሬዲዮ ምልክቶች ስራ የሚገታ የተራቀቁ የኤሌክትሮኒክ የጦርነት ስርዓቶች አሉት እስካሁን ድረስ ቲ አስራ አምስት አርማታ ከጥበቃ ደረጃ አንጻር አናሎግ የለው ወይንም መከላከያ መሳሪያ አልተሰራለትም እንደ ማርደር ፑማ ዘተ ያሉ የውጭ አገር ተወዳዳሪዎችን ማለፍ ችለዋል የኤክስ ቅርጽ ያለው የኃይል ማመንጫ ክፍል የሚገኘው ከፊት ለፊት ሲሆን ያልተመጣጠነ ከመንገድ ውጪ ባሉ ነገሮች ላይ ተቀባይነት ያለው የእንቅስቃሴ ፍጥነት ይሰጣል በአንድ ታንክ ላይ ያለው ክልል አምስት መቶ ኪሎ ነው አስገራሚ የሆነ የእንቅስቃሴና የመሻገር ችሎታ አለው ሰራተኞች በተለይ ትጥቅ በኩል ከውጭ ሊጠበቁ ይችላሉ ማለትም ጸረ ታንክ መሳሪዎች ፈንጂዎች ወይም ዛጉሎች አያሰጋቸውም ከሞቶር ክፍሉ ጀርባ የአዛዡ የሽፈሩና የኦፕሬተር መቀመጫዎች አሉ የቲ-15 አርማታ አንዱ ትኩረት የምስብ ገጽታው ይበልጥ ውጤታ መቆጥጥር ለማድረግ ከዲጂታል ሞኒተር መረጃ የመጠቀም ችሎታው ነው ተብሏል በሰውነት ላይ የሚገኙ መሳሪያዎች መረጃዎችን ወደ ኮምፒውተር ያስተላልፋሉ ይህም መርከበኛ ወይንም ሹፌሩ ስለ መንገድ ሁኔታና በዙሪያው ስለሚከናወነው ነገር መረጃ እንዲያገኝ ያስችለዋል የቲ-15 አዳዲስ ጦር መሳሪያዎች የመሬት ኃይሎችን ለማስወገ 30 ሚሜ 2 ኤ ሽጉጥ ተገጥሞለታል ቀላል ትጥቅ ያላችሁ መሳሪያዎችና በዝቅተኛ ከፍታ ላይ የሚበሩ ኢላማዎችን እንዲሁም የታጠ ተሽከርካሪዎችን የክላሽንኮ መሳሪያና ሚሳይሎችን ለማጥፋት የሚያችል መሳሪያ አለው አውቶማቲክ ማሽነሪ ሊመታ ይችላል የአየር ምሬት ኢላማዎች ለይቶ ለማወቅ የሚያችል ራዳርም ተገጥሞለታል ትጥቅ ያላቸው ተሽከርካሪዎችን የውጊያ ውህደት ይደግፋሉ ከሌሎች ተሽከርካሪዎች ጋር ግኙነት በማድረግ የጥላት ኢላማዎችን መለየት መረጃ ማሳለፍ ወይንም ከሌሎች ኝቶች ትእዛዞችን መቀበል ይችላሉ ቲያስራ ምስካይሎች ታንኮች የሚለየው በአቅራቢያው ለሚከናወን ነገር በተንቀሳቃሽነትና በከፍተኛ ፍጥነት ምላሽ መስጠት መቻሉ ነው ተብሏል በተጨማሪም ይህ ማሽን በኒክለ ጦርነት ወይንም በሌሎች ጅምላ ጭፍጨፋ ዘዴዎች አማካይነት ጦርነት ለማካት ታስብ የተሰራ ነው አለም አሁን ያለ ውጊያ ተሽከርካሪ ማሻሻ በሱሪያ ወታ ደዘመቻ በሳካ ሁኔታም ጥቅም ላይ እንደዋለ ተገልጸዋል የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማ አማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተናቋዋል ተጨማሪ መረጃ በትለው ኒደርሳችሁ ሰብስክራይብ ማድረግ የደውል ምክቱ መጫኔቶ ሚዲያ ቤተሰብ ሁኑ መረጃ ከወዳችሁት በላይክ ሼር ድጋፋቸሁን አሳዩ